ፍቅራን ማክስ ጦርነቱ መጀመር አለበት። እኛና ኤርትራውያን እነሱ 5-6 ሚሊዮን እኛ 130 ሚሊዮን ህዝብ ነን። እስቲ አስቡት። ሲጀመር የወደቡ ዲስትሪቢሽንስ የተከፋፈለበት ስልት በራሱ ስህተት ነው። ጥላቻ እንግዲህ መለስ ኢትዮጵያዊ መሆኑን እውነት የሚያጠራጥር በጣም መጥፎ ስራ የሰራ መንግስት ነው። እውነት ለመናገር እኔ ውሸት አይደለም በስሜት ማውራችሁ እውነት ዝም ብዬ አይደለም። ታውቃላችሁ ሁላችሁ ኢትዮጵያስ በረሃብ በጥማት በችግር በብዙ ነገር እየተሰቃየ ነው በአሁን ሰዓት ያለው። ለዚህ ሁሉ ስቃይ እንዲዳረግ ያደረገው መለስ ዜናዊ ነው። ወደቡ በብዙ ነገር ለእኛ በጣም ትልቅ ጉልበት ነበረው። ይህ ወደብ አንደኛና ትልቁ ነገር አሳና የአሳ ውጤቶች ምርቶችን በማስገኘት ኤርትራ ብዙ አገር ነች፣ ህዝቦቿም የሰለጠኑ ናቸው። የህዝቡ ለኢትዮጵያ እኛ ውስጥ ቢገባ ያ ህዝብ እንደ እርሾ ለዘረኝነትና አሁን ላለበት ችግር አይዳረግም ነበር። ሶስተኛ ወደቡ በራሱ የምናጣው ገቢ፣ እነኚህ ቢደማመሩ አሁን ያለን ኢኮኖሚ በጣም በከፍተኛ መጠን የሚጨምር ነበር። እያንዳንዳችን ድርሻ ለተረዳችሁና ለተገነዘባችሁ ይህ ወደብ በዚህ ወደብ ምክንያት ብዙ ነገር ስላጣን ከእግዚአብሔር ራሱ ነው ግፍ አለ። እንዴት አድርጎ ነው ሁለት ወደብ ሙሉ ለነሱ እንዳለ አገሪቱን ለዚች ምታ ህዝብ ለዚህም ያን ህዝብ የተራራቀ ክፍፋይ ነው? ይህ ሁሉ በጣም ግፍ ነው፣ ክፋት ነው፣ ቀና ሀሳቤታ ማጣት ነው ለአገሪቷና የተሰራው ስራ በጣም ተንኮል ስለሆነ አምላክ ፈቅዶታል ይህን ጦርነት። ስለዚህ ጦርነት አውጃለሁ። የኛ የፍቅር ሲዝም ሃይማኖት ተከታይ ከዳር እስከ ዳር ያላችሁ በዚህ ጦርነት በሀሳብ በጉልበት በገንዘብ በአስተሳሰብ በቴክኒክ በቻላችሁት ሁሉ አቅም እንድትተባበሩ እንድታገዙ፣ እንዲሁም ሌሎቻችሁም የኢትዮጵያ ህዝቦች በአጠቃላይ ይህን ነገር ተረድታችሁ በቅንነት አይታችሁ የሚጠቅማችሁና የማይጠቅማችሁን ለይታችሁ እወቁ። እስቲ አስቡት፣ ኢትዮ ኤርትራ ጦርነት በጣም አስፈላጊ ነው ለኢትዮጵያ ህዝብ። ደም ነው፣ ደም ፈልጎ ነው፣ እንዲህ ነው፣ በቃ ግፍ ተሰርቶብናል። ተረዱት፣ በደንብ አድርጋችሁ ተገንዘቡት ችግሩ። ስለዚህ ብንዋጋ ይጠቅመናል። እባካችሁ ሁለተኛ ደግሞ ስንዋጋ ብዙ ነገር እንረሳለን። የሀገራዊ ፍቅር ይመጣል። አሁን ምን ኦሮሞ፣ አማራ፣ ትግሬ የሚለው ዘረኝነት ከውስጣችን ይጠፋና በአንድ ኃይል አንድ ጥሩ ቦታ ላይ ሰብሰብ ብንል ነበር። ሌላው ደግሞ ስራ ያጣውና ወሬ ሲያወራ ሲያኝክ የነበረው ህዝብ ወደ ጦርነት ይሰማራል ማለት ነው። ስራ ያገኛል። ከዛም በላይ ሴት ወንድ ሳንል ሁላችንም መሳተፍ አለብን በየአቅምና በየደረጃችን። እባካችሁ በፍቅር አምላክ ስም እላችኋለሁ፣ በዚህ ጦርነት ሁላችሁም የራሳችሁን ኮንትሪቢሽን አድርጉ እላለሁ። የፍቅር አምላክ እግዚአብሔር በሀሳብ በአመለካከት በግንዛቤና በእይታችሁ ላይ ሁሉ በመገኘት ችግሩ ይፍታላችሁ። ይቅር ይበለን፣ ይማረን፣ ይፈውሰን፣ ሰላማችን ያስገኝ፣ ለድልም ያብቃል፣ ለውጤትም ያብቃል፣ ሙሉ እርትታን ለመቆጣጠርም ያብቃል። ኢሳያስ አፈወርቂ በህይወት እያለ ነው ይሄ ነገር መሆን ያለበት። በህይወት እያለ በፍጹም ከህይወት ሳያልፍ በራሱ ችግር የተፈጠረ ስለሆነ ሁለተኛ ሌላ አገሮችን መፍራት የለብንም። አሜሪካ አንድ ያደረገች እንግሊዝ ምናምን የነሱ ማዕቀብ ምናምን ትርካምርክ። አሁን ያለበት የዓለም ሁኔታ ደግሞ ለዚህ ነገር ጥሩ ነው። ዓለም በሁለት እየተከፈለች ነውና ይህን ትንቢት ታስታውሳላችሁ። አሜሪካ ስትቀዘቅዝ አየሁ ብያቸዋለሁ። ዋሽንግተን ይኸው እየሆነ ነው። ዓለማችን ወደ ሁለት እየተከፈለች ነው። ስለዚህ እኛ ወደ አንደኛው ኃይል ስንሆን ደፍራም ጣልቃ አትገባም። በዛ ላይ ደግሞ መፍራትም አያስፈልግም፣ ማውራትም አያስፈልግም። እኛን የተጎዳ ነው። ስለዚህ ሞራሉ ሊሰማን ይገባል። ከመንግስታችን የመጣ እኔ አሁን ለዚህ መንግስት ጥሩ ፍቅር አድሮብኛል። እውነት ባለፈው ቤቴ በመፍረሴ ምክንያት ተናድጄበት ነበር፣ አናዶኝ ነበር እውነት ለመናገር። አሁን ግን ጥሩ ነገር የተሰማኝ ነው ያለው። ጥሩ ነገር መጥቷል ወደኛ። አዝኗል፣ ተረድቷል ችግሩን። ስለዚህ እኛም ልንረዳው ይገባል። ይህ ሰውዬ የኦሮሞ ዘረኛ ነው ምናምን፣ እሱ ከሁሉ ብሄር ከሁሉ ሃይማኖት ተውጣጦ የተፈጠረ ሰው ነው። ምንም ዘረኛ ምናምን አይደለም። እውነት ነገር ለመናገር ከጴንጤው ከኦርቶዶክሱ ከሙስሊሙ በሃይማኖት ብትል ከሙስሊም ከክርስቲያኑ በብሔር ብትል ከኦሮሞ ከአማራው ተቀላቅሎ የተፈጠረ ኢትዮጵያዊ ነው በራሱ።
ليون أجلم زرعي عفت عطرو براسو ليه رجوع أجلم إن أباك هاتو ما يروان غير أن السب بفكر أملاك سب بتشان نومت إلا ما شنف إن تجا إنام عشان فلدر لما كاتب كان يشوف يا عوني اللي تبتوني تا كاسر كم مستعمل توالا وكل اسمه مليون زبوالا بلا نطول بتأم تلك أصحاب سوتنا متجاو لنرد أيك بعد كربا يته بلاشون زاجي ته بلاشون بملس مكنيات ته بلاشون تجكروش بير ترى قدينا ببير قدينا لير ترى سنو وقع براسو بير تاني نتن بزويت أفاد أبي نقرأ شوالو بتأم تلك سرعي سراني علو سوشاليست من دمي أرجع تدوب أنا تنبيتني أنا جر قاتوني علو نامارون فاست مو بعالم ناسي نسائي تشالو أونت لما نقدر بزوت بيت بيجيتو يتن جر قاتو يهونا يتسكاني علو أونت يفك أملا كيم مسكين بزونا جروتش يهونو يتكنا ورني علو يفك أملا كي بارك الله سلام على تشيب زال علو يفك أملا كس باس سبب أملا كات بعدين زال تلاقي ودنا أنت لا يهون يقريب لنا نمارني فوسن بفك ما سما سلاس لنا ما جنا زم وسن نما تقول ما هو نما فوسن تمرت برت مكنا جتنا عند النتن يام تعلم بفك أملا كس جناوني